ሕገወጥ የመሳሪያ ዝውውርን ለመቆጣጠር መንግሥታቸው በቂ የሆነ የአሰራር ዘዴ በተግባር ላይ መዋሉን ፕሬዚደንት ሐሳን ሼክ መሐሙድ ለጸጥታው ምክር ቤት አስታውቀዋል መሳሪያን በባለቤትነት መያዝ ማምረት ማከማቸትና አጠቃቀምን በተመለከተ መንግሥት ሕግ ማውጣቱን ተናግረዋል በሶማሊያ ላይ የተጣለው የጦር መሳሪያ ማዕቀብ ሙሉ ለሙሉ እንዲነሳልን የምናቀርበው ጥሪ ክብራን ተወካዮች እንድትደግፉት እለምናችኋለሁ ይህም በማድረጋችሁም ለዋላዊነታችንን ለማረጋገጥ በምናደርገው ጥረት ጉልበት ሰጡናላችሁ እንዲሁም ሽበርተኝነትን በአስተማማኝ ለመደምሰስና ሰላማዊና የበለጸገች ሶማሊያን ለመገንባት ጉልበት ይሆንናል የሶማሊያው መሪ አያይዘውም የአሁኗ ሶማሊያ ምክር ቤቱ ማዕቀቡን በጣለበት ወቅት እንደ አውሮፓያን አጣጠር 1992 ዓ ም የነበረችው ሶማሊያ አይደለችም ብለዋል በሶማሊያ የአፍሪካ ህብረት የሽግግር ልክ ኃላፊ የሆኑት ሞሐመድ ኤል አሚን ሶፍ የፕሬዚደንቱን ጥሪ አስተጋብተዋል ኃላፊው አክለውም አገሪቱ አልሸባብን በመዋጋት ረገድ ያስመዘገበችውን ውጤት ጠብቆ ለማቆየትና በቡድኑ ላይ የሚደረገው ጥቃት ቀጣይነት እንዲኖረው ዓለም አቀፍ የተቀናጀ ጥረት አስፈላጊ ነው ብለዋል ነፃ የወጡ አካባቢዎች ተይዘው እንዲቆዩና በግንባር ያሉ ወታደራዊ ሰፈሮችን እንዲረከቡ የሶማሊያ የጸጥታ ኃይሎች አመራር መደገፍ አለብን እነዚህ ኃይሎች አልሸባብን ለመዋጋትና ነፃ የወጡ ቦታዎችን ለማረጋጋት አቅርቦት ያስፈልጋቸዋል። ለዚህም የጦር መሳሪያ ማዕቀቡ መነሳት አስፈላጊ ነው ሶማሊያ በአልሸባብ ላይ ወታደራዊ ዘመቻ በማድረግ ላይ ነች አንበሳ ዘመቻ ብሎ የሰየመውን ሁለተኛ ዙር ዘመቻ በአልሸባብ ላይ ለመጀመር መንግሥት በዝግጅት ላይ ነው በመጀመሪያው ዙር ዘመቻ የሶማሊያ እና የጎሳ ሚሊሽያዎች ተሳትፈዋል ባለፈው ጥር ከአገራቱ ጋር በተደረሰው ስምምነት መሠረት በሁለተኛው ዙር ዘመቻ ከኢትዮጵያ ኬንያና ጅቡቲ የሚመደቡ ወታደሮች ይሳተፋሉ ሳሐን የተሰኘና በአፍሪካ ቀንድ ላይ የፖሊሲ ጥናት የሚያካሂድ ተቋም ሊቀመንበር የሆኑት ማት ብራይደን እንደሚሉት የማዕቀቡ መነሳት የሶማሊያን ሉዓላዊነት ለማስረገጥ አዎንታይ እርምጃ ቢሆንም በአገሪቱ ያለውን የጸጥታ ሁኔታ እንደሚቀይር ግን ተጨባጭ ማስረጃ የለም የመሳሪያ ማዕቀቡ መነሳት ሁኔታዎችን ይቀይር ወይም የመንግስትን ወታደራዊ አቋም ለማጠናከር ይረዳ እንደሁ ግልጽ አይደለም መንግስት ወታደራዊ ድጋፍ ለማግኘት እንዲችል የተፈቀዱ ነገሮች አሉ የተወሰኑ አይነት መሳሪያዎችን የተመለከቱ ጥቂት የመሳሪያ ግዥገዳዎች ናቸው የቀሩት ማዕቀቡ ቢነሳ እንኳን ሶማሊያ ከባድ መሳሪያዎችን ለመግዛት የገንዘብ አቅሙ የላትም ብለዋል ብራይደን በመቀጠል እንደ ኬንያ ኢትዮጵያ ያሉ አገራት ማዕቀቡን ቢቃወሙም መሳሪያ በአደገኛ ቡድኖች እጅ ቃል የሚል ስጋት አላቸው በተጨማሪም በጸጥታው ምክር ቤት አፍሪካ የተወከለችው በሦስት አገራት ነው የአፍሪካ ኅብረት ማዕቀቡ መነሳቱን አይደግፍም ሲሉ ተናግረዋል ብራይደን የመሳሪያ ማዕቀቡ መነሳት የሶማሊያ ጎረቤቶችን የሚያሳስባቸው የፌዴራል መንግስቱ የመሬትም ሆነ የባህር ድንበሩን በመቆጣጠር ላይ አይደለም የሚል ነው በመሆንም ማዕቀቡ እያለም መሳሪያ ወደ ሶማሊያ እንደ ልብ በመግባቱ ያሳስባቸዋል በሞቃዲሽዩ በጸጥታ ጉዳይ ላይ ምርምር የሚያደርጉት ሳሚራ ጋይድ በበኩላቸው የማዕቀቡ መነሳት በዚህ ወቅት እጅግ አስፈላጊ ነው ይላሉ ምክንያታቸው ደግሞ አገሪቱ ከአልሸባብ ጋር ውጊያ ላይ በመሆኗል ሀገሪቱ ከአሸባሪ ቡድን ጋር ጦርነት ላይ ነች ይህንን ቡድን ለመዋጋት እና ከሶማሊያ ምድር ለማጥፋት የመሳሪያ ቅም ያስፈልጋታል አሁን ያለው የጸጥታ ሁኔታ የመሳሪያ ማዕቀቡ መነሳት እንዳለበት የሚያመላክት ነው ሳሚራ አክለውም ሶማሊያ ማዕቀቡ እንዲነሳላት ብትጠይቅም የጸጥታው ምክር ቤት በቅርቡ ማዕቀቡን ያነሳል ብለው እንደማይጠብቁ ተናግረዋል በሶማሊያና በፀጥታው ምክር ቤት መካከል ግልጽ የሆነ ፍኖተ ካርታ እስከሚበጅ ድረስ ማዕቀቡ ይቀጥላል ባይ ናቸው የድንበርና የባህር ወደብ ቁጥጥርን የመሰሉ ጉዳዮች ማዕቀቡን ፖለቲካዊና ቴክኒካዊ ይዘት ይሰጡታል ብለዋል የጠቀስኩትን ፍኖተ ካርታ መመዘኛዎችንና የቁጥጥር ስልቶችን እንዲሁም ሁለቱም ወገኖች ያስመዘገቡትን ውጤት የሚያሳይ መለኪያ ሳያስቀምጥ የጸጥታው ምክር ቤት ማዕቀቡ እንዲነሳ የቀረበውን ጥሪ የሚቀበል አይመስለኝም በሶማሊያ ያለው የፖለቲካ ውዝግብ ማዕቀቡ እንዳይነሳ ጋሬጣ እንደሆነም ተንታኞች ይናገራሉ ኢስማኤል ኦማር ዳልማር ሊንኪን ገቨርነንስ በተሰኘ የፖሊሲ አማካሪ ተቋም የፖለቲካ ተንታኝ ናቸው የመሳሪያ ማዕቀቡ የፖለቲካና የጸጥታ ጉዳይ ነው ፕሬዚደንት ሙሐመድ የፖለቲካ ፍቃደኝነት ቢያሳዩም በተለይም በፑንትላንድና ና በሶማሌላንድ የሚታየው የፖለቲካ ውዝግብ ለጸጥታው ምክር ቤት ያቀረቡት ጥያቄ ላይ ተጽዕኖ ይኖረዋል በንዳረፓን አቆጣጠር 1992 በሶማሊያ ማዕከላዊ መንግሥት መፍረሱንና የእርስ በርስ ጦርነት መለኮሱን ምክንያት በማድረግ የጸጥታው ምክር ቤት በአገሪቱ ላይ የመሳሪያ ማያቀብጣለ ከ11 ዓመት በኋላ እንደ አውሮፓን አቆጣጠር 2013 አገሪቱ የጸጥታ ኃይሏን እንድትመሠርትና የዜጎቿን ደህንነት መጠበቅ ትችል ዘንድ የተወሰኑ መሠሪያዎችን እንድታገኝ በውሳኔ ሐሳብ 293 መሠረት ምክር ቤቱ ማዕቀቡን አላልቷል 30ኛ ዓመቱን ያሳለፈው ማዕቀብ የጸጥታው ምክር ቤት ከጣላቸው የመሣሪያ ማዕቀቦች ሁሉ ለረጅም ጊዜ የቆየ ነው